ቪዲዮን ከመጀመራችን በፊት ሰብስክራይብ ማድረግ እንዳይረሱ። እንደምሰነበታችሁ ለገብ ኢንፎ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት እንዴት ቲክቶክ አካውንት መክፈት፣ እንዴት ቪዲዮ አፕሎድ ማድረግ፣ እንዴት ኤዲት ማድረግ እንደምንችል እነግራችኋለሁ። እንደሚታወቀው ቲክቶክ አሁን ካሉ የሶሻል ሚዲያ ፕላትፎርሞች ውስጥ አንደኛ የሆነ እና በገቢም ትልቅ ከፍተኛ ገቢ እያስገኘ ያለ የሶሻል ሚዲያ ፕላትፎርም ነው። ወደ ቲቶራችን ስንገባ መጀመሪያ ላይ ቲክቶክ አፕሊኬሽኑን ካወረድን በኋላ ኢንስቶል አድርገን ከከፈት ነው ቀጥታ ቪዲዮ ማሳየት ይጀምራል። ከዛ ይሄ ማለት ሳይን አፕ ሳናደርግ ቪዲዮ ማየት እንችላለን ማለት ነው። ግን ኮሜንት፣ ላይክ ምናምን እና ፎሎወር ለማግኘት የግድ ሳይን አፕ ማድረግ አለብን። ይሄ የምንጀምረው መጀመሪያ ፕሮፋይላችን ላይ በመጫን ነው። እዛ ላይ ስንጫን ሳይን አፕ ዊዝ ዩር ፎን ኦር ኢሜል ሚል ያመጣልናል። ከዛ በኋላ እሱን ክሊክ ስናደርግ እሱን ክሊክ አድርገን የበርዝዴ ያመጣልናል። እሱን እንሞላለን። ያው ይሄንን እየሞላው ነው። ከዛ በኋላ ደግሞ ፎን ወይ ኢሜል ይጠይቀናል። እኔ አሁን በስልኬ ነው እየሞላው ያለሁት። ከዛ በኋላ ቴክስት እንጠብቃለን፣ ይልክልናል ከቲክቶክ አፕሊኬሽኑ ራሱ። ከዛ 4 ዲጂት ኮድ ነው የሚላክልን፣ እሱን እናስገባለን። አሁን ቲክቶክን ተቀላቀልን ማለት ነው። አሁን እንደምናየው ፕሮፋይላችን መጥቷል። አሁን ፕሮፋይላችንን ኤዲት ፕሮፋይል ሚለው ላይ ማስተካከል እንችላለን። ኤዲት ፕሮፋይል ላይ ስንጫን ቀጥታ ፕሮፋይል ፎቶ፣ ኒክኔም፣ ዩዘርኔም ሚል ያመጣልናል። ባዮሜ አለ። ኒክኔምን መለወጥ እንችላለን፣ ቅጽል ስማችን ነው። ዩዘር ኔም ደግሞ ሰው ሰርች ሲያደርገን ምን መጣበት እንትን ነው፣ ስማችን ነው። ባዮ ላይ ደግሞ ስለ ራሳችን የፈለግነውን መጻፍ እንችላለን። ከዛ በኋላ እነዚህ ሶስቱን ካሟላን በኋላ ሴቭ እናደርጋለን ማለት ነው። የምንፈልገውን ሰው ለማግኘት ታች ያለችዋን የሰርች ባር ክሊክ ስናደርግ ትሬንድ እያደረጉ ያሉትን ያመጣልናል። ከላይ የሰርች ምትለዋ ላይ የፈለግነውን ጓደኞቻችንን ዩዘርኔም በመጻፍ የምንፈልገውን ሰው ማግኘት እንችላለን። እነሱም ከመጡልን በኋላ ወደ ግራ ስዋይፕ በማድረግ ፎሎ ላይ ክሊክ ስናደርግ እነሱ መከተል እንጀምራለን። የነሱ ቪዲዮዎች ይመጡልናል ማለት ነው። ቪዲዮ ሪከርድ ለማድረግ ደግሞ ታች ፕላስ ሳይኗን ክሊክ እናደርጋለን። ዘፈን እንመርጣለን፣ ፒኬ ሳውንድ የሚለው ላይ። ከዛ ዘፈኖቹ እንዲከመጡልን በኋላ የምንፈልገውን ዘፈን ክሊክ እናደርጋለን። በሹት ዊዝ ሳውንድ ይለናል፣ እሱን ክሊክ እናደርጋለን። ከዛ ሲዘር ምልክቷን ዘፈኑ ከየት መጀመር እንዳለበት ከታርገን ከመጀመሪያ እስከ መጨረሻው ማስቀመጥ እንችላለን። ምንፈልጋትን ቦታ ብቻ ማለት ነው። ከቆረጥናት በኋላ ራይቷን ክሊክ እናደርጋለን። ሙዚቃው የሚጫወትበትን ፍጥነት ለመለዋወጥ ታች ያሉትን 1x 2x 3x እያሉ የሚሄዱትን በመምረጥ የሙዚቃውን ፍጥነት መወሰን እንችላለን። ከዛም የፊት ለፊት ካሜራ ወይ የጀርባ ካሜራ ለመጠቀም ላይ ያለችዋን ምልክት ክሊክ በማድረግ መምረጥ እንችላለን። ቪዲዮ ሪከርድ ለማድረግ የቪዲዮ ምልክቷን በመጫን በጣታችን ሳናነሳ ሪከርድ ማድረግ እንችላለን። ስንጨርስ ጣታችንን እናነሳለን። ያለ ጣታችንን ሳናስቀምጥ መቅረጽ ከፈለግን ታች ላይ ያለችው ምልክት ክሊክ እናደርጋለን። ከዛ ሪከርድ ማድረግ ይጀምራል። ከዛ ቪዲዮን ማቆም ስንፈልግ ክሊክ እናደርጋለን፣ እንጨርሳለን። ሙዚቃውን አሁንም ለመቁረጥ ከፈለግን ላይ ያለችዋን የመቀስ ምልክት ነካና የምንፈልግበትን ቦታ በማስጀመር መቀጠል እንችላለን። ፊልተር ለመጠቀም ከፈለግን ታች ያለችው ምልክት ተች እናደርግና ከዛ ማማረጥ እንችላለን ማለት ነው። ክሊክ እያደረግን የሚመቸንን አማርጠን ከዛ በኋላ እንጨርሳለን ማለት ነው። ከዛ ስፔሻል ኢፌክት ደግሞ ይሄ የሰዓትን የምትመስለው ምልክት ነካና የተለያዩ ስፔሻል ኢፌክቶችን አማርጠን መጠቀም እንችላለን። ከዛሱን ከመረጥን በኋላ ሴቭ የምትለዋን እንነካለን። ከዛም ቪዲዮውን ኔክስት ስንለው
ካፕሽን መጻፊያ ቦታ ያመጣልናል። ካፕሽን እንጽፋለን። ታግ የምናደርገውን ጓደኛ ታግ ለማድረግ @ፍሬንድስ ሚለው ላይ ክሊክ እናደርግና የፈለግነውን ጓደኛ ታግ እናደርጋለን። ትዊተር ላይ ሼር ለማድረግ የትዊተር ምልክቷን እሷ ላይ አድርገን ሼር ማድረግ እንችላለን። አሁን እዚሁ ቲክቶክ ላይ ፖስት ማድረግ ስለፈለኩኝ ፖስት እላታለሁ። ትንሽ ደቂቃ ጠብቀን ፖስት አድርጎ ይጨርሳል ማለት ነው።